ሰላም እንዴት ናችሁ? ሰላም ናችሁ? ጠፋችሁ? ደህና ናችሁ? እንግዲህ በጠዋት ተነስቼ የምሰራውን ስራ አሳያችኋለሁ። አሁን የሳር ሳር ነው። ላም ለላም ላም ማረቢያ ነው። ሳር ሳር በቃ ማርማግ ውስጥ ውስ ወይኔ እንዳወጉኝ የት ነው የምመጣው? አንተ ወይኔ ቆይ ወጥ ወጥ ቆይ ማርያም እንዳወጡብኝ ሂጅ ሂጅ ቆይ ቆይ ምን እናልባለን? ላም ሂጅ አንተ ተቀበል። ይህ ቆሻሻ ምናምን ባደረችበት አዛባ ምናምን ትይዛለች። ጥብ ትታጠባለች። ቶሎ ስለማለቀ አሸታሸት ተደረገለ። አይ አሸታውበል ጥጃ ስለሌለ ጥጃን መከከረላስ ነው። በልጅነቷ ስትር ጊዜ ዝም ብለህ ክልክል አደረግናት። አሁን ደግሞ ስለማለቅ ቶሎ አሸታሸት ተደረጓል ትለቃለች።
አሁን ይሄ ሞልቷል እዚህ ጋር አጓለው ምናምን ተላለ ሞላ ሲልሱ እጅ ምናምን ግን ያደክማል ለመጀመሪያ ጊዜ ምናምን ግን እጅ በጣም ነው እኮ የሚያመው ግን እጅ እኔ እያፈራረኩ ነው በዚህ በግሬም በቀኝም ሁሉ ቀን ስለሆነ ግን እኔ ለምጄ ዋጠው በጠዋት እየተነሱ ለላ የሚሰጣል መሳ ቆሳቸውን ከዛን ካልሰጠች ግን ይሻላል። ቁርስ አልሰጣለች። ከዛ ነው የምትሰጣ። አሰጠናት ማን አሰጠን? ለምንድን ነው ጠቀስ አድርጋችሁ ጡት ነው የምታረጉት? ይሄ አንዳንዴ አለቀ እንት ይሄ ጠቀስ እያረጉ እንትገደደን እንድለቅ ነው ተሰጣለህ ከዛ ኦኬ ኦኬ ትለግማለህ ማለት ነው ተደብቃለህ ተደብቃለህ ደሞ አጣጣሪ ይልሻል ይገላበጣል ለብሎ እንዳይበጣጥስ ከዚህ ጋር ሲደባለቅ ከትኩሱ ጋር ይገላበጣል እንዲህ መቀዝቀዙ ነው መቀዝቀዙ እና ያለው ይገለበጣል ከዛን ቀስ ብለን እናረጋለን። እዛ መለኪያ ያላችሁ ኦኬ ወደ እንት ነው የምትወስዱት? አዎ ድሮ እንጂ ለቤት ነበር አሁን ግን ወተት እያከራየ ነው። ትከራ ለድመቶች ሰጣቸው? አሁን ለድመቶች እዛ ጋር ሰጥቷል። እሺ ተጠር አሁን ስንት ሊትር ነው? ስንት ሊትር ነው? ይሄውን ሙሉን 7 ሊትር ነው። አሁን ላም ነው የጎደለው 6 ተኩል ምናምን ይወጣል ማለት 6 ተኩል አሁን አምን ኦኬ። በፊት ስንት ነበር የምትታለበው ላም? በፊት 10 12 ነበር ማለት አሁን አለቀ የመቆይታ ላይ ተወለደ እንትን ካለ ከወለደ አሁን ስንት ይዘህ ነው የምትሄደው? አሁን ይሄን ልሰጥ ነው አስረክብ ኦኬ ወተት ማደያ? አዎ ማደያ አለ ልሰጥ ነው ይሄን ልጅ በቃ ተባልሽ ይመጣለሽ። እሺ ታባካ ላማው ምቻት እየበላች ነው። ድሮ እንግዲህ ታልቦ ይቀመጥ ነበር አሁን ደግሞ እንግዲህ ወተት እየተሸጠ ስለሆነ ወደ ወተት ማስረከቢያ ወይ መስጫ ቦታ ነው። በየ15 ቀኑ ብር ነው የሚያመጡት። ቅቤ ምናምን አይሸጥም በዓል በሆነ በሰዓት ብቻ ነው በቃና የገጠር ሰው ናቅቷል። ድሮ ለዘመድ አዝማድ በቃ ለጎረቤት ይታለባል ይናጣል ቅቤ አይብ ነበር የሚሄደው። አሁን እንደዛ አይነት ነገር ቀርቷል ማለት ነው። ስለተከታተላችሁት እናመሰግናለን።